ቻናሉን ላይክ፣ ሰብስክራይብ በማድረግ ቤተሰብ ይሁኑን። እንወዳችኋለን። ግርም ይለኛል ጭንቅ ነገ ዛሬን አለመምሰሉ፣ ዛሬ ደግሞ ትናንትን። እንደኔ አይነት ብርታት ያላት ሴት ካለች ፀሐይ ቅናቷ አይጣል ነው። በቁመቴ ልክ ያሰራውት መስታወት ቄንጠኛው ስወለድ እንዲሆኜ እንደመጣው ሲያሳብቅ በለውጡ ተገረምኩ። ልቅም ያልኩኝ ቆንጆ ነኝ። ሁለመናዬን ውድድ አደርገዋለሁ። ሴትነቴን በአግባቡ እየተጠቀምኩት እንደሆነ ይሰማኛል። ፊት ለፊት ተገትሮ በርቃኔ የሚማልለው መስታወት እኔን በግርምት ያስቃኘኛል። ጡቶቼ ያምራሉ፣ ብስል የዘይቱን ፍሬዎች። ወገቤም ከልብ ወገብ ነው። ጀብዱ ባይሆንብኝ እስከ ዛሬ የተኙኝ ወንዶች በሙሉ አንዳቸውም ጡቴን ነክተውኝ አያውቁም። ልክ ከባድ በረድ እንደደበደበው የደረሰ የጥጥ ማሳ ሙሽሽ የሚሉብኝ ይመስለኛል። እንኳን የወንድ ልጅ እጅ ቀርቶ ጡት ማሳዣ የሚሉት የሴቶች ጡት አንቀልባ እንኳን ነክቶት አያውቅም። ምን ሲሞከር የወንድ እጅ ሊያርፍባቸው፣ እንኳንስ ሌላ ተጋሪ ቀርቶ እኔንም ስፍስፍ ያደርጉኛል። ግን መስታወት ፊት ቆሞ የራስን ገላ እንደመመልከት ምን የሚያሳሳ ነገር አለ? ፊቴን ሳየው ታዘብኩት። አይኔ ላይ የተኳልኩት ኩል፣ ማስካራ፣ ሻዶ 7 ፉንጋ ሴት ለ3 ቀን ትዋብበታለች። ከንፈሬን የተቀባሁት ኤልሳቤት ሊፕስቲክ እኔ ነኝ ያለ ጀግና ስሞ አያስለቅቀውም። የሆነ ያላወቅኩት ስሜት ገላዬን በላባጁ ዳብሶ የብርሃን ሻማ ሲያጎናጽፈኝ ታወቀኝ። ሁሌም በራሴ ኮራለሁ፣ ወደፊት እንጂ እንዳልቆምኩ ይገባኛል። ግን በአንድ ነገር አፍራለሁ፣ ወንድ በመውደዴ። ግን ይሄ ሽቶ ከሩቅ የሚጣራ ጸጉሩን በጄል በፐርም አሳብዶ የሀብታም ውሻ ይመስል የተብለጨለጨውን በስኪኒ ጂንስ የተወጠረውን በባዶ ተቆንኖ ቦርጩን የሚያስኮመኩመውን ሳይሆን አለ አይደል ላይክ ጸጉሩ ከርደድ ብሎ ወጋ የሚያደርግ ጠረኑ ሰንፈጥፈጥ የሚያደርግ ሲጨብጥ ሻካራ ጨምደድ ሲያቅፍ ትንፋሽ የሚያሳጣውን ወንድ የሆነውን ወንድ ሳይዋውቀዋለሁ። ያኔ ውስጥ ያዘኛል። እኔ ካዘዘችኝ አያመልጠኝም። ሕፃን ሆኜ 5ኛ ክፍል እያለሁ ከቤታችን ሰርቪስ አንገታቸውን ደፍቶ ይመለሳሉ። ሲበዛ ኩሮሽ ናቸው። ወዳቸዋለሁ፣ በጣም ይመስጡኛል። ግን አንድም ቀን ውጪ ሊገጥመኝ ስለሚችለው የወንዶች ትንኮሳ አውርተውኝ አያውቁም። ምናልባት ወንድ ስለማያውቁ ይሆናል እላለሁ። ይሄ ጥቁር መላጣ ሲስም ከንፈር ላይ ረጅም ልብ ወለድ የሚተርክ ባህሩ አንዳንዴ የህትመት ቀለም እጁን እንዳበላሸው አሻራውን አሻራዬ ላይ ያትማቸዋል። ፍቅር ልቤ ላይ ይጽፋል፣ ከንፈሬ ላይ ይተርክልኛል። ሁሉም ልቤ ውስጥ አሉ። ችግኝ ናቸው ትዝታዎቼ፣ ከተከልኳቸው ይበቅላሉ። ብቻ ወንድ የራሱ ጠረን ከሌለው አልወድም። ይሄኛው ድክመት ያበሳጨኛል። ሰፊ ቀዳዳ ይመስለኛል። እስቲ አስቡት፣ አንዲት የተማረች ጥሩ ገቢ ያላት ሴት እንዴትና በምን ሂሳብ እንዲሆና ትኖራለች? ይሄን ድክመቴን ለማረም ከምለፋ ይልቅ መንታው ልጅ በእነርሱ ብቀጣ ይቀለኛል። ደግሞ አባቴ ሌለው ልጅ ጥሩ አይደለም። በበሩ ቀዳዳ የሚገባው ነፋስ ጌጤን ሲዳብሰኝ ይሰማኛል። አንዲት የገነት አበባ የመሰለችው ሴት ብቻዋን ራቁቷን ቤቷ መስታወት ፊት ለፊት ቆማ በራሷ ገላ ተማርካ ፈዛ። ወይ ጉድ! ከርቀት የሚሰማው የጸጋዬ እሸቱ
እንግት ይበል ድቅቅ ጎኔን አይመቸው መቼም ያለ ወዳጅ አይደላም ያለ ሰው የሚለው ጣዕም ያለው ዘፈን ልብን በትዝታ የሚያሸፍት ውብ ዜማ የተዘጋውን በሬን ሲያንኳኳ ሰንጥቆ ከንፋሱ ጋር ገብቷል። ማን ጀግና ነው ትዝታን አትድረስብኝ የሚለው? ባህሩ ቤታችንን በለቀቀ በሳምንቱ ቀጥሮኝ ራቴን አሳጥብስ ጋበዘኝ። በሆነ አስማት አብረን አደርን። አደገኛው ጊዜ ተጀመረ። ሌሊቱን ማሳው መኝታችን ላይ ቀይ አበባ ዘራን። ያኔ ለየት ያለ ስሜት ልቤ መሃሉ ላይ ለርሱ ብቻ ሐውልት ቀረጽኩለት። ሐሙስ ማታ 3ኛው ቀን ቀጠረኝ። ያኔ ሰበብ አገኘው። ፒያሳ ፒዜሪያ አሮስቶ ጋበዘኝና እዛው ዝቅ ብለን አብርሃም ሆቴል ይመስለኛል በስተቀኝ ታጥፈን አልጋ ይዘን አደርን። ያቺን ዘቢብ የመሰለሽ ምሽትም ልቤ ውስጥ በትልቁ ቆፍሬ ከተከልኩት ሐውልት ስር የከበረ ማዕድን አስቀመጠ። ከዛ በኋላ ትዝታውን እንጂ በአካል አግኝቼው አላውቅም። እኔ ለመባለግ ባልጌ ማን ነው ተጠያቂው? ልጅነቴ ወይስ በመገረዜ ምክንያት መምህሩ? ወንድ አዳኝ መሆኔን ግን ከታደኑት ወንዶች ሌላ ማንም አያውቅም። ኮርማው የሚሉት ጠውላጋ ግቢ ያወጡለት ስም ነው። ሴት አይቶ ማለፍ አንጀቱ አይችልም አሉ። እርሱም እንደኔ ቤታቸው ሴት ተከራይታ አባልጋው ይሆን? እሱ ስሜን ለማጥፋት ሞክሮ ነበር። መጀመሪያ ጠየቀኝ። ካልሲን አጽዳ ብዬ ካለው ክሳት ላይ ቀነስኩበት። ወንድ ሲጠይቀኝ ያመኛል፣ ይደብረኛል። ዳግም ላይን እንኳን ለማየት ተጠየፈዋለሁ። ግቢ ውስጥ ከወንድ ጋር ምን ሞኝ ነው ታይቼም አላውቅ። አራት ዓመት ብዙ ታምር ታየ። አላዩንም እንጂ ያላየነው የለም አይደል? የእያንዳንዱ ዓመት ግሬድ አስገራሚ ነበር። የረሳሁት ያልጠየቀኝ መምህር የለም። ጢቅ ብዬባቸዋለሁ። በዓመቱ መጨረሻ ላይ ዋንጫና ወርቅ ተሸላሚ ሆኜ ተጨበጨበልኝ። ለራሴም አጨበጨብኩላት። ሴታታ አልኳት እኔን፣ ወንዳታ እንደሚባለው። እዛ ሰተቴ አዳራሽ ውስጥ ከሎው ዲፓርትመንት ዋንጫና ወርቅ የተቀበለ ናሆም አክሊሉ በእንኳን ደስ ያለ ሰበብ እዛው አበሰልኩት። 11:45 ቤቱ ተገኘው። ነፋስ አልቀደመኝም። ጠዋት ተመራቂ የነበረችው የገነት አበባ ይዛ ናሆም ቤት ትገኛለች። መሸ። ሁሉም ወደ የመሄጃው ሄደ። ናሆምና እኔ ላብላብ የሚለው ሳሎን ውስጥ ቀረን። አትሄጂም እንዴ? የት አልኩት። ፈገግታው ያምራል። እስክስታ የሚመታ ባህር ይመስላል። አይ መሽቷል ብዬ ነው። ይነጋል። ፈጣጣ የሆንኩ መሰለኝ። ገባው። ደረቱ ላይ በምቾት የተንፈላሰሰውን ከረባት ጭርሱን እየፈታ ወደኔ ቀረበ። እጄን እያሻሸ ወደ መኝታ ቤት ገባን። በሩን ዘጋው። ልገላበጥ እንጂ ጎኔን ላመቻቸው። ማን ለማን ይተኛል? ሁሉም ለራሱ ነው። ናሆም ደጋግሞ ላግኝሽ አለኝ። ዝናዬን ያውቅ ነበር። የትምህርቴን ላግባሽ አለኝ። ብንስኪል ሰከረ። የለሰለሰ የወንዝ ድንጋይ መሰለኝ። አልጌ የሆነ ተሽሞንሟኝ አፈር አይንጋኝ ቢጤ ስለሆነ ከልቤ አፍ ተፋሁት። ባህሬን አልሆነማ። አሁን ትንሽም ቢሆን ልቤን ሞላ ያደረገው የተለየ ወንድ የሆነ ወንድ ከልቤ ሰፈር እንግዳ ሆኖ መጥቷል። ግባም ሂድም ለማለት ተቸግሬያለሁ። 4 ልጆች አሉት። አመሏ ከሐር በላይ የለሰለሰ ማማሯ የቤተ መቅደስ ምንጣፍ የመሰለች ሚስት አለችው። ፈገግታዋ ትኩስ የቡላ ገንፎ የመሰለ። አየር ማረፊያ ግራውንድ ቴክኒሻን ነው። ደረቱ ላይ
ያለማጋነን 4 ሴቶች የፍቅር እስክስታ ማስነካት ይችላሉ። አሁን ልቤ ሰው ማሰብ ሰው መውደድ ጀምሯል መሰለኝ። ቁልፉን ያገኘው ይሄ ወስላታ መሰለኝ። ትንሽም ቢሆን የስጋ እርካታ አገኛለሁ። መሳም ያውቅበታል። ቀይ የወይን ዘለላ የመሰለው ከንፈሩ ለማውራትም ለመሳምም አይጣደፍም። መጀመሪያ ቀን ራት ጋበዝኩትና አይኑን ሳየው የት እንድር ልለው በመኪናው ቤት ድረስ ሸኘኝ። አትገባም? ድፍረቴ ገርሞኛል። አንቺ ግቢ ቆንጆ ቢራቢሮ። የሴት ቤት ነው ብለህ ነው? የሴት ቤት እኮ ዘው ተብሎ አይገባም። ብዙ ማንኳኳት ይፈልጋል። ምናልባት ለዛሬ ፈቅጄልሃለሁ። ቢገባ ብዬ ተመኝቼ ነበር። ወንዝ ዳር የበቀለ ቄጤማ። ሌላ ቀን አስፈቅጄ ይገባሉ። እጄን ስሞ መኪናውን አስነስቶ ተፈተለከ። ጠረኑን አቅፌ ያደርኩ። እጄን ጡቶቼ ላይ አድርጌ እሱ ባለትዳር እኔ ባለጌ። ባህል የገፈፈኝን ስሜት ሳድን የከሳው የሱ ከንፈር የጾም የሳሳው ነው የምስመው። የዛሽ ቆንጆም ያለየ መሰለኝ የኔ የፍስክ ከንፈር ተቆጭ ገልማጭ ቆንጣጭ የሌለበት። ለእንደኔ አይነት ዋሞኝ ሰርቆ ፍቅር እንደመስራት የሚያስደስት ነገር የለም። እንደኔዋ ኖሯ ኩራቷ ለሆነባት ነፍስ ምን አይነት ይቅርታ አለ? ነፋሱ ስጋ ለብሶ የነፋስ ነፍስ አበጅቶ ከኋላ የቆመ በብርሃን እጁ የዳበሰኝ ተመስጦ ይታየኛል። ውብ ሴት የዋ የገዛ ጎዶሏን አጉድላ የሌላን ሰው ስሜት ለመሙላት የምትታትር እፉዬ ገላ የሆነች እያለ በልቡ ሲያልጎመጉም ሰማሁት። እርሱ ለኔ አዝኖ አሳዘነኝ። በስስት አይኑ አገላብጦ ከፊትም ከኋላም አየኝ። እንዳይበርደኝ ከነፋስ የተፈተለ ነፋስ ሸማ ባዶ ገላዬ ላይ ያለበሰኝ። አሳዘነኝ። የሱም ገላ ተራቁቷል። የሱም ስሜት ተጎርቷል። ቀስ አድርጎ አንገቴ ስር ሳመኝ። አይኖቼን ስለጨፈንኩ ቀስ ብሎ ድምጽ ሳያሰማ የመጣበት ወጣ። በልቤ ግን አየሁት ሲራመድ ያምራል። ከአንድ ክር የተሰራውን የውስጥ ሱሪዬን ታጠቁ። ያልሰፋም ያልጠበበም ውዋ አረንጓዴ ቲሸርት ለላይኛው ገላ ያጠለኩለት። ነፋሱ ከስር ያለበሰኝ እንዳለ። እስቲ ዛሬ ቀሚስ ልልበስ ለራሴ ነገርኳት። እንደ ሕፃን ልጅ ብስኩት እንደተገዛለት ፈገግ አልኩ። ከቴክኒሻኔ ጋር ተገናኝተናል። መረቅ የሆነ አዳር ለማደር ተዘጋጅቻለሁ። በጣም ዝቅተኛ ሆቴል ያለነው። ፊት ለፊት ተቀምጠናል። አይኑ አይኔ ውስጥ የሆነ ነገር ይበረብራል። ምንም እንደሌለኝ አላወቅ። ልጆች ደህና ናቸው? በጣም ምንም ሙስልትና እንደሚሰራ ሰው አይቅበዘበዝም። ባለቤትስ ሰላም ናት? አታሳዝንህም? ለምን እንዳልኩት አልገባኝም። ታሳዝነኛለች፣ አንቺም ታሳዝነኛለሽ አለኝ። ትንፋሹን ወደ ከንፈሬ እየገፈተረ ይዞልኝ የመጣቸው ውስኪዎች ልቤን ሳያንኳኩ ያስከፍቱልኛል። የገቢ ምንጭም ናቸው። ታሳዝነኛለች፣ አንቺም ታሳዝነኛለሽ። ለምን የምታሳዝነ? የልጅነት ፍቅረኛዬ ናት።